ሰበይ ምንድነው እንደዚህ የሚያጣደፈሽ? ወይኔ ጉዲ አመት ባል ደረሰብኝ። እና ይድረስ አመት ባል ላንቺ ሲል ቆሞ ሊቀር ትፈልጊያለሽ እንዴ? ምንድነው የፈልግሽው? እንትን ዶሮ በግ ውስኪ እና ደስራለሽ? አይደለም እኮ አገር ቤት የሚላክ። አገር ቤት የሚላክ? አዎ አገር ቤት። አገር ቤት የሚላክ? በይ ለዘመድ ዶት ኮም በይና ግቢ። ግቢ ጎግል ላይ ግቢ ለዘመድ ዶት ኮም። አዎ ለዘመድ ዶት ኮም ከየትኛውም ዓለም ሆነው ለወገኖ የሚደርሱበት የኢንተርኔት ገበያ። ውስኪውን በጉን ዶሮውን ለአመት ባል ለዘመዶ መላክ ቢያስፈልጎ ለዘመድ ዶት ኮም አለለው። ሀገር ቤት ላለ ዘመዶ የሞባይል ካርድ መሙላት ቢያስፈልጎ $5 ብቻ የሞሉት የሞባይል ካርድ 250 ብር ያንበሸብሽሎታል ለዘመዶ።